በኢየሱስም ደምህን በቀኔ ላይ አውጃለሁ። በኢየሱስ ክርስቶስም ስልጣን በደም መሸፈን ይሁንልኝ። በኔ ምክንያት እኔ የምሰራበት ቦታ፣ እኔ የምማርበት ቦታ፣ እኔ የምኖርበት አካባቢ፣ በኔ ምክንያት እኔ የምንቀሳቀስበት አካባቢ ሁሉ የተጠበቀ እንዲሆን በጌታ በኢየሱስ ክርስቶስም ስልጣን እኔ ጸልያለሁ። ክፉ መርዶ በጌታ በኢየሱስም ወደኔ እንዳይመጣ ከስልኬ ላይ የትኛውንም የጨለማን አሰራር በኢየሱስም ስልጣን አፈረስኩ፣ የፈረሰ ይሁን። በጌታ በኢየሱስ ስም መጽሐፍ ሲናገር ከምትሰሙትና ከምታዩት ነገር ተጠበቁ እንደሚል በጌታ በኢየሱስ ስም የማያንጽ ነገር በቀኔ ላይ እንዳልሰማ፣ የማያንጽ ነገር በቀኔ ላይ እንዳላይ፣ አይኖቼንም ጆሮቼንም እንድትጠብቅ በደምህ እንድትከልል በጌታ በኢየሱስ ስም ስልጣን እኔ ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም እግሮቼ አንተ በምትመራኝ መንገድ ብቻ ይራመዱ። እግሮቼ አንተ በምትመራኝ መንገድ ብቻ ይሂዱ። ሕይወቴ አንተ ባሰመርክለት መንገድ ብቻ ይፍሰስ። አንተ ያልፈቀድከው ካንተ ፍቃድ ውጪ የሆነ ነገር ወደ ሕይወቴ አይምጣ። ያንተ ፍቃድና ሐሳብ ያለበት የዘላለም አጀንዳና ራእይ ያለበት ብቻ ወደ ሕይወቴ እንዲመጣ ነው ጸልያለሁ። እግዚአብሔር ሆይ አንተ ያላዘጋጀኸው በረከት የሚመስል ነገር ግን ወጥመድ የሆነ የትኛውም መልካም የሚመስል በር ሁሉ ከፊቴ በኢየሱስ ስም የተነሳ ይሁን። ነገር ግን ደግሞ ጌታ ሆይ ካንተ ዘንድ የሆኑ መልካም በሮች፣ መልካም ደጆች በፊቴ የተከፈቱ ይሁኑ። በኢየሱስ ስም የበረከት በሮች ከፊቴ የተከፈቱ ይሁኑ። የሞገስ በሮች የተከፈቱ ይሁኑ። የማሸነፍ በሮች የተከፈቱ ይሁኑ። እግዚአብሔር ሆይ በኢየሱስ ስም ያየኝ ሁሉ እንዲወደኝ፣ ያየኝ ሁሉ እንዲቀበለኝ የሚያደርግ ያንተ መልክ በኢየሱስ ስም በኔ ፊት ላይ ያብራ፣ በኔ መንገድ ላይ ያብራ፣ በኔ ሕይወት ላይ ያብራ። እግዚአብሔር ሆይ በጨለማ ላሉት ሁሉ ብርሃን አድርገህ እንድትልከኝ እንድትጠቀምብኝ ያንተ አፍ ያንተ እጅ አድርገህ እንድትጠቀምብኝ ደግሞ ነው ጸልያለሁ። ይሄ ቀን የድል ቀን ይሁንልኝ። ይሄ ቀን እግዚአብሔር ሆይ የምስክርነት ቀን ይሁንልኝ። ይሄ ቀን ሕይወቴ የሚቀየርበት የሕይወቴ መስመርና መንገድ የሚቀየርበት ቀን እንዲሆን እኔ ጸልያለሁ። እግዚአብሔር ሆይ ለብዙዎች ደግሞ መጽናናትና እንባ መታበስ ምክንያት እንድታደርገኝ በዚህ ቀን ላይ እለምንሃለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም ሰማይ ለኔ ለዚህ ቀን ያዘጋጀልኝ በረከት ጋር ሁሉ መገናኘት እንዲሆንልኝ እኔ ጸልያለሁ። አንተ ካዘጋጀልኝ በረከት ጋራ መተላለፍ እንዳይሆን መንፈስ ቅዱስ ሰማይ ካዘጋጀልኝ በረከት ጋራ እንድታጨባብጠኝ እንድታነካካኝ እኔ ጸልያለሁ። የጸሎቴን መልሶች ሁሉ የምቀበልበት የምወርስበት ቀን እንዲሆን በኢየሱስ ስም ቀኔን አሳልፌ ላንተ ሰጠሁ። ቀኑን አስቀድሜ በኢየሱስ ስም ላንተ ዋጀሁልህ። በማለዳ ድምጼን ወደ አንተ አሰማለሁ። ቀኑን ሙሉ ደግሞ እኔ ያንተን ድምጽ እየሰማው እንድውል መንፈስ ቅዱስ ካንተ ጋር እያወራው ባንተ ሰላምና ባንተ ደስታ ውስጥ ባንተ ህልውና ባንተ መገኘት ውስጥ ቀኔን ሁሉ መዋል እንዲሆንልኝ በኢየሱስ ስም ስልጣን እኔ ጸልያለሁ። በቀን ውስጥ ካቀድኳቸው እቅዶች ፕላን ካረኳቸው ነገሮች ሁሉ እግዚአብሔር ሆይ አንተ የሌለህበት እኔ ግን ያቀድኩት ነገር ቢኖር በኢየሱስ ስም እንዲቀር እኔ ጸልያለሁ። ነገር ግን ደግሞ እኔ ያላቀድኩት አንተ ግን ያቀድክልኝ አንተ ያሰብክልኝ ግን ያንተ እቅድና ዓላማ ግን በቀኔ ላይ እንዲፈጸም እኔ ጸልያለሁ። ቀኔን ላንተ አሳልፌ ሰጠውክ። ልዑል ተመስገን፣ ተባረክ፣ እወድሃለሁ። ኢየሱስ አንተ በኔ ላይ ጌታ ገዢ ባለቤት ስለሆንክ የሕይወቴ ባለቤት ኢየሱስ አንተ ስለሆንክ አመሰግንሃለሁ። የትኛውም ጨለማ ደግሞ ወደኔም ወደ ቤተሰቤም እንዳይመጣ በኢየሱስ ደም ስለሸፈንከኝ አመሰግንሃለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን።